ወደ ኢትዮጵያ የሚገቡ ሰው ሰራሽ የህፃናት ወተትና ምግቦች በሀገር እንዲሁም ዓለም አቀፍ ደረጃ የተቀመጡ መመዘኛዎችን ማሟላት የግድ ይኖርባቸዋል። ህፃናትን በተመለከተ በምግብና መድኃኒት አስተዳደር በወጣ ህግም እናቶች በቂ በሚባል መልኩ ጡት ማጥባት እንዲችሉ ሰው ሰራሽ የሆነው ወተት ከሚገባው መጠን በላይ መታወቅ እንደሌለበት ይደነግጋል። በዚሁ ዓመት ወርሃ ጥቅምት ላይ በወጣ መመሪያም የህፃናትን ምግብ የሚያስገቡ አካላት የግድ ማስመዝገብ እንደሚኖርባቸው በምግብና መድኃኒት ባለስልጣን የምግብና ስርዓተ ምግብ አማካሪ የሆኑት አቶ ወንድ አፍራሽ አበራ ይናገራሉ። ከዚህም ባሻገር የህፃናት ምግብን አምራች የሆኑ ከውጭ የሚያስገቡ ድርጅቶች ምርቶቻቸውን በየትኛው መልኩ በጤና ተቋማት ውስጥ ስፖንሰር ማድረግም ሆነ ማስተዋወቅ እንደማይችሉ ተመላክቷል። ጥቅምት 2014 ላይ የወጣ የህፃናት ምግብ ቁጥጥር መመሪያ አለ። አሁን ሁሉም እንዲያስፈጽመው የሚለው መመሪያ ማለት ነው። እና ይሄ መመሪያ የህፃናት ምግብ ምርቱን የሚያመርቱም ሆነ ወደ ሀገር ውስጥ የሚያስገቡ ተቋማት ሊፈጽሟቸው የሚገቡ ተግባራትን ማለትም የብቃት ማረጋገጫ ከማግኘት ጀምሮ ምግቡን ማስመዝገብ፣ በቀጣይ ደግሞ በሚያመርቷቸው ምርቶች ላይ ሊኖሩ ስለሚገባቸው ገላጭ ጽሁፎች፣ በተጨማሪም እነዚህን ምርቶች ማስተዋወቅ ክልከላ እንደተጣለና ስፖንሰር ማድረግም ክልከላ እንደተጣለ ይደነግጋል። የወጣው ህግና መመሪያ የማስተዋወቅ ሂደቱን ምንም እንኳን በጥብቅ ቢከለክልም በአንዳንድ ጤና ተቋማት ሲተገበር ይስተዋላል ይላሉ አቶ ወንድ አፍራሽ አበራ። ይህም የሚሆነው በተቋማት ውስጥ የሚሰሩ ባለሙያዎች ከግንዛቤ እጥረት አሊያም የስፖንሰር አድራጊዎቹ የረቀቀ ስልትና ተጽዕኖ እንደሆነ በመጠቆም ነው። ሁለት ነገሮች ናቸው ብዬ አስባለሁ። አንደኛ ሁሉም የጤና ባለሙያ ይሄ መረጃ አለው የሚል እምነት የለኝም። ስለዚህ ባለማወቅ ጤናማ መስሎ ስለሚታያቸው የሚያደርጉት ነገር ነው። ሌላው ሁለተኛው ትልቅ ተጽዕኖ ፈጣሪ መሆናቸው ነው እነዚህ አምራቾቹ። ምክንያቱም ምን እንደሚያስፈልግ ስለሚያውቁ ለጤና ተቋማት ገዋን ያመጡላቸዋል። ጤና ተቋም ውስጥ የሚጠቀሙባቸው ካላንደሮች የህፃናት ምስል ያላቸውና የአምራቾቹን ምልክት ያለበት ነገር ሊሆን ይችላል። ስለዚህ በስፋት መሰራት ያለበት አንዱና ትልቁ ነገር በየተቋማቱ ያሉ የጤና ባለሙያዎችን ግንዛቤ መጨመሩ አንዱ ትልቁ ነገር ነው። በጤና ሚኒስቴር የእናቶችና ህጻናት ወጣቶች ጤናና ስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም በበኩላቸው ይህ ክፍተት ሊፈጠር የሚችለው ከመረጃ እጥረት አሊያም ግንዛቤ ማነስ እንደሆነ አመላክተዋል። ወደ ጤና ተቋም ስንሄድ ደግሞ በተለይ እናቶች ወይ ጡት ማጥባት አቅቷቸው ወይ ህመምም ስላለው በተለይ በመጀመሪያዎቹ ጥቂት ቀናት እናቶች ጡታቸውን በጣም ያማቸዋል። በሚያጠቡ ጊዜ እንግዲህ ወሊድ ሂደቱም ያም ስቃይም አለው ህመምም አለው። እሱን መገንዘብ ይጠይቃል። ስለዚህ በዛ ሰዓት ሌላ ነገር እንዲሰጡ የምናበረታታቸው ከሆነ እሺ ይላሉ። ስለዚህ ትልቁን ኃላፊነት መውሰድ ያለበት በጤና ተቋም ውስጥ እስከሆነ ድረስ የጤና ባለሙያዎች ናቸው። ምክንያቱም የህክምና ኤቲክስ አለ። ያን በጠበቀ መንገድ እናቶቹን የምክር አገልግሎት መስጠት ያስፈልጋል። እንግዲህ ብዙ ጊዜ ከግንዛቤ ማጠር ሊሆን ይችላል። የጤና ሚኒስቴር የሚሰጣቸውን ሪኮመንዴሽኖች እና አቅጣጫዎች ካለማወቅ ሊሆን ይችላል። ከመረጃ እጥረት ይሆናል ብዬ አስባለሁ። በ2015 ዓ.ም የጤና ሚኒስቴር በቅር ከያዛቸው ጉዳዮች መካከል ከአጋር አካላት ጋር በጋራ በመሆን ይህንን የህፃናት ወተትና ምግብ ማስተዋወቅ ጉዳይ መከታተል እንደሆነ ማስምረዋል። 2015 በቀጣይ በጀመርነው የቅድ ዓመት ውስጥ አንዱ ትልቁ የምንሰራበት ብለን ያዝ ነው ይሄን ነው። ስለዚህ በስፋት እንሰራበታለን። በንግዱ ማህበረሰብ ውስጥ ያሉ አካላትም በጤና ሚኒስቴር እና የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ከሌሎች አጋር አካላት በተለይ ከዩኤን ኦርጋናይዜሽን ጋር በመሆን ያወጣ ነው ዳይሬክቲቭ አለ። ስለዚህ ያን መመሪያ ማስተግበር የሁሉም አካላት ድርሻ ነው የሚሆነው። ስለዚህ በተቋማት በተለይ የምግብ የዱቄት ወተቶችን ማስተዋወቅ፣ ብራንዳቸውን መለጠፍ፣ የእነሱን በእነሱ እስክሪቶ መጽሐፍ የእነሱ ሎጎ ጋውን ላይ ማድረግ በእጅጉ የተከለከለ ነው። የጤና ባለሙያዎች ለእንደዚህ አይነት ችግር የሚጋለጡበትን የመረጃና ግንዛቤ ጥረት ክፍተት ለመሙላት የሲቪክ ማህበራት ጥምረት በስልጠናና ሌሎች መንገዶች እያገዘ እንደሆነ የነገሩን ደግሞ የጥምረቱ የስርዓተ ምግብ ማስፋፋት ንቅናቄ የኢትዮጵያ አስተባባሪ ወይዘሮ እስራኤል ኃይሉ ናቸው። ከጡት ወተት ውጭ እናቶችም ምንም አይነት ነገር ተጨማሪ ነገር እንዳይሰጡ በተለይ ህጻናት እድሜያቸው ከዜሮ እስከ 6 ወር ያሉት ተጨማሪ ምንም ነገር አያስፈልግም እና እዛ ላይ ሰፊ ስራ እየተሰራ ነው ያለው። የራሱ የሆነ ጋይድላይን ተዘጋጅቷል፣ መመሪያ ማለት ነው። የዛ መመሪያ ዝግጅት ላይም
በቴክኒክም በፋይናንስም ድጋፍ እያደረግን ሰፊ ስራ እየሰራን ነው የነበረው። ይሄንን ደግሞ ግንዛቤ ማስጨበጥ ስራ በተለይ ባለሙያዎችን የማሰልጠን ከጤና ሚኒስቴር ጋር እቅድም ጆይንት የሆነ እቅድ ተዘጋጅቶ ዘላይም ብዙ ስራ ነው የምንሰራው። የወጣውን ህግና መመሪያ የሚያውቁትም ብዛም አለመሆኑን ወይዘሮ እስራኤል ኃይሉ ገልጸው ይህንን ከማስተዋወቅ አኳያ የመገናኛ ብዙሃን ትልቅ ኃላፊነት እንደሚጠበቅባቸው አስገንዝበዋል። እናቶች በአብዛኛው የሚወሉት ጤና ኤክስቴንሽን ድጋፍ እያደረገች ጤና ኬላ ላይ ነው። ከዛ ጤና ጣቢያ በተወሰነ መልኩ ደግሞ ሆስፒታል አካባቢ ላይ ይወልዳሉ። በተለይ ከተማ አካባቢ በሆስፒታሎች ክሊኒኮች ላይ የሚወልዱና ቶች ሊኖሩ ይችላሉ። እና ግንዛቤ ከመፍጠር ስልጠና ከመስጠት ጋር ያው ሰፊ ስራ እየተሰራ ነው። እና ለዚህም ደግሞ በተለይ ሚዲያው ትልቅ እገዛ ቢያደርግ በተለይ እንግዲህ እንደ አንድ አጀንዳ አድርጎ ይህንን ስራ ቢሰራ አንዳንዴም የፕሮሞሽን ስራ አሁን ፕሮሞሽን አይፈቀድም ስለተከለከለ በህግም ስለሚያስቀጣ ይሄ አይሰራም። ግን እንደዛ አይነት ዝንባሌ እንኳን ሚታይ ከሆነ ሰፊ ስራ መስራት አለበት። የምግብና መድኃኒት አስተዳደርን አስመልክቶ በወጣው የተከለከለውን የማስተዋወቅ ተግባር የተላለፉ አስመጭና ላኪዎች አሊያም አምራቾች ከሶስት ወር እስራት ጀምሮ እስከ 100,000 ብር እንደሚቀጡ ከምግብና መድኃኒት ባለስልጣን ያገኘነው መረጃ ያስረዳል።